መጣም እንዴ? ማይ ቡሻ አባቴ! አንቺ ልጠፍተሽ ነው? ኧረ ይጠፍተሽ ነው ማይ ቡሻ! ቢንሽ አባቴ! አረፍ በይ አረፍ በይ! አብን ቢዚ ብሮ አብን ቢዚ። ሶ ሰላም። እኔ እኮ ያልፈለግሽው ተይልብ ስልክም እደውላለሁ፣ ፋሚሊም እጠይቃለሁ። ኬን ፋሚ ማነገ አዘሳ ወን ቢፋ ምን ተፈጥሮ ነው በእናትሽ ቅልጥ ብለሽ ቀረሽ እኮ። በጣም ማይሆን ማይሆን ነገር ውስጥ ገብቼ ነበር የሆነ ጊዜ። እሺ ዚሽ ኢዝ ሃይሊ በቃ ጋንግስተር ሺ የምርሽና ደግሞ እንደ ጋንግስተር ውስጥ ገቢ በቃ ዩር ጋምብሊንግ ዊዝ ዩር ላይፍ ማነገ። አይ ኖ አይ ፊል ዩ ማይ ብራዘር አይ ፊል ዩ ዋንስ ዩ ኤም ማነገ ዴርስ ኖ ዌይ አውት ኦንሊ ዴስ። አስገርሚኛለሽ ነው የምልሽ። በቃ የገባ ነው ይውልበና እንዳጀምር በና ዛሬ እንዳጀምር በቃ። everyone's looking for me man nigga CIA FBI KGB man nigga shit even NASA is looking for me ደሞ ለምን NASA ይፈልጋል? በና ጓደኛ ያስደበረኝ ነው። ወይ ለምን ዝም አትልም እንዴ? የምር ዝም በቃ አጋር ባውስ man nigga ሱ ትብራለ። አረ እንዳሳስብሽ ብራዘር ለምን What you mean you don't have money, nigga? I print money. Benzema al-Hajjim Kaban, they will track me down, shit. You're not hearing what I'm saying, man, nigga. Yeah, but. I gotta bounce though. I'll catch you later. Michael, you lay your brinyan on my chibrasa.